اعوذ بالله من الشيطان الرجيم ولا يحزنك قولهم ان العزه لله جميعا هو السميع العليم الا ان لله من في السماوات ومن في الارض وَمَا يَتَّبِعُ الَّذِينَ يَدْعُونَ مِن دُونِ اللَّهِ شُرَكَاءَ إِن يَتَّبِعُونَ إِلَّا الظَّنَّ وَإِن هُمْ إِلَّا يَخْرُصُونَ. الحمد لله رب العالمين والصلاة والسلام على سيد الأنبياء والمرسلين وعلى آله وصحبه أجمعين. አሰላሙ አለይኩም ወረመቱላ የቁርአን ድንጋ ድንቆች ፕሮግራም ተከታታዮች 1 ኛው ጁዝ ላይ ደርሰናል ለዛሬ ከሱረቱ ዩንስ 65ኛና 66 ተኛ እንቀጽ ትምህርት እንወስዳለን የምናተኩረው 65ኛው እንቀጽ ላይ ይሆናል እንሻአላ አላህ በዚህ አንቀጽ መልእክተኛው ለ ላሁ ለ ወሰለም ላ ያሕዙንከ ቀውልሁም ንግግራቸውም አያሳዝንህ ይላቸዋል ይህ መልእክት በተዘዋሪ መልእክተኛው ስለ ላሁ ለ ወሰለም ውስጣቸውን ሊጎዱ የሚችሉ ንግግሮች እንደሚሰነዘሩባቸው የሚጠቁም ነው ለዚያም ነው መጠንከር አለብህ ንግግራቸው እንዲጎዳ አትፍቀድ ሞራልህ በንግግራቸው ከተጎዳ የኢስላምን መልእክት የማድረስ ስራህን ልትወጣ ትችልም ሲል የሚመክራቸው የተስፋ የበጎ አመለካከትና የሰብአዊ ዓላማ ምንጭ የሆነውን ኢስላምን የማዳረስ ሥራህ ይስተጓጎላል እያላቸው ነው አላ አንተ ሞራልህ ከተጎዳ የሰው ልጆች ጠንካራ ሞራልንና ተነሳሽነትን ከማን ይወስዳሉ ስለዚህ ንግግራቸው አይጉዳህ እያላቸው ነው ቀጥሎ ያለው አንቀጽ ኢነ ልዕዘተ ሊላሂ ጀሚያ ኃይል ሁሉ በሙሉ የአላህ ብቻ ነውና ይላል ይህ ደግሞ የእነዚህ ሰዎች ስድብና ማንጓጠጥ አላህን አይጎዳም ስልጣንም ክብርም ልቅናም የአላህ ነው የአላህ ክብር ደግሞ ሊነካ አይችልምና አትጨነቅ እንደማለት ነው አንቀጹ ይቀጥልና ሁወሰሜዑ ልዓሊም እርሱ ሰሜው አዋቂው ነው ይላቸዋል አላህ የሚናገሩትን ማይተማ ይምሰለህ አንተ ያልሰማህ ሌላ እኩይ ንግግራቸውን ያልሰማ ይምሰልህ እርሱ ሁሉን አዋቂ ነውና ንግግራቸውን ያውቃል እያላቸው ነው ይህ ሁሉ መመሪያ መልእክተኛው ስለ ላሁ ወሰለም የእኩያንን ዘለፋና ማንጓጠጥ እንዴት መተውና ወደ ዳዕዋቸው መተኮር እንዳለባቸው የሚያሳውቃቸው ነው ኢንተርኔት ላይ አዘውትረህ ኦንላይን የምትቀመጥ ሰው ከሆንክ በእርግጠኝነት ኢስላምን በጣም የሚሳደቡ ቪዲዮዎችን ብሎጎችን ፖስቶችንና ኮሜንቶችን አይተ ልትበሳጭ ትችላለህ ስታነባቸው አሊያም ስታያቸው እንዴት እንዲህ ይላሉ ብለህ ውስጠህ በንዴት ሊላወስ ይችላል ስለ አላህና ስለ መልእክተኛው መሐመድ ስ ላሁ ለ ብዙ ስድቦች ሊያጋጥሙህ ይችላሉ ሰዎች ይህን ያክል በጥላቻ የተሞላ ንግግር ከፋቸው ደፍረው ማውጣታቸው ብቻውን ብዙ ሊያጨናንቅ ይችላል እርግጥ እንዲህ የምትጨነቀው ኢማን ስላለህ ነው ግን ደግሞ የፈለገ ቢሆን በኢማን ከረሱል ለ ላሁ ለ ወሰለም ልትበልጥ አትችልም እሳቸው እንኳ ንግግራቸው አያሳዝንህ እየተባሉ ነው ስድባቸው ከአላህ ክብር ላይ የሚቀንሰው ነገር የለም ክብርና ልቅና በሙሉ የእሱ ነው እየተባሉ ነው አላህ የሚናገሯትን ነገር ይሰማል አወቁትም አላወቁትም አላህ የአንተም የእነሱም ጌታ ነውና አትዘን እየተባሉ ነው አላ እነ ሊላህ መንፊሰማዋት ወመንፊልአርድ እወቁ በሰማያት ያሉትና በምድርም ያሉት ሁሉ በእርግጥ የአላህ ናቸው የሚል ማጽናኛ እየተሰጣቸው ነው በእርግጥም እኒሄ ኩያን ከአላህ የሚያመልጡ አይደሉም የሚገባቸውን ቅጣትም ያገኛሉ ስለዚህ እኛን ከዋናው ሥራችን እንዲያዘናጉን ልንፈቅድላቸው አይገባም ምን መሰላችሁ ለእነዚህ ስድቦችና ዘለፋዎች ትኩረት ስንሰጥ ጊዜ ለሌሎች ጥላቻ ግብረ መልስ ሰጪ እንሆናለን ዋናው ተግባራችን መልስ መስጠት ይሆናል ይህን ካደረግን ደግሞ መጀመሪያውንም ዋናው ስራችን ምን መሆን እንዳለበት አልተረዳንም ማለት ነው መዘንጋት የለብንም እነዚህ ዘለፋዎች ትኩረት መስረቂያዎች ናቸው ዋናው ስራችን ሊሆን የሚገባው ዲናችንን በወጎ መማርና በተገቢው መንገድ ለሌሎች ማካፈልና መልእክቱን ማድረስ ነው ትኩረታችንን በጥላቻና በተንኩን ለተሞሉ ዘላፊዎች አስረክበን ከዚህ ታላቅ ተልእኮ መዘናጋት የለብንም በፍጹም ይህ ከእኛ በፊት መልእክተኛው ለ ላሁ የታዘዙበት መመሪያ ነው አላህ በዘላፊዎች ጥላቻ ትኩረታቸው ተሰርቆ ዋናውን የኢስላምን መልእክት የማድረስ ተልኳቸውን ከሚዘነጉት መካከል እንዳያደርገን እማጸነዋለሁ ባረከላሁ ሊወለኩም ሊ ወለኩም ወሰላሙ አለይኩም በረካቱ ወበረካቱ።